ጠንካር ሲሉት ምን አለ ፖሊካርፕ? እንደ ክርስቲያንነቱ እድሜው ትልቅ ቢሆንም በረከቱ ይደርብና ቅዱስ አባት ነው። 86 ዓመት ሰርቭ አድርጌዋለሁ። ማ ኦኬ፣ አንድም ጉዳት አድርሶብኝ አያውቅም። ሃውዘን ካን አይ ብላስፈም ማይ ኪንግ ኤንድ ማይ ሴቪየር፣ ንጉሴንና መድኃኒቴን እንዴት ክደዋለሁ አላቸው። ንጉሴና መድኃኒቴ ማን የተባለ ማንን ካር ተብሎ ነው? ኢየሱስን ካር ተብሎ። ሃው ካን አይ ብላስፈም ማይ ኪንግ ኤንድ ማይ ሴቪየር፣ ኦኬ ንጉሴና መድኃኒቴን አልክደውም አለ። ማንም ኢየሱስ ክርስቶስን። ቅዱስ አግናጢዮስ ኢየሱስ ክርስቶስ አምላክ እንደሆነ ያምናል። ፖሊካርፕ እንደዛ ያምናል። ቅዱስ ቀሌምንጦስ እንደዛ ያምናል። እነዚህ እንግዲህ ከሐዋርያት እግር ስር ቁጭ ብሎ የተማሩ ሰዎችን ነው እየጠቀስን ያለ ነው። ባይዘዊ ሐዋርያት እግር ስር ፓፒያስንም ማንሳት እንችላለን። ባይዘዊ ማቴሪያሉን አሁን እንዳጋጣሚ ስላላዘጋጀን ነው እንጂ ፓፒያስም የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። የሄሪያ ፖሊሱ ፓፒያስ እሱም ባይዘዊ ዲቪኒቲ ኦፍ ክራይስት ላይ ምንም ጥርጥር የሌለው ነገር ነው። ሄሬኒዮስን ልጨምርላቸው፣ አንድ ሁለት አባት ልጨምርና አሁን ፍጹም አምላክ ፍጹም ሰው የሚባለው ነገር የሆነ ጊዜ ነው የተጀመረው። እንዴ ካሙን ጋይስ ሪሊ። ቅዱስ አግናጢዮስ ራሱ ባይዘወይ ማለት ነው። ቆይ አንዴ ማቴሪያሉ ላውጣላቸው። ቅዱስ አግናጢዮስ ራሱ ማለት ነው። እስከዛ ድረስ የቅዱስ ሄሬኒዮስን አነብላቸዋል። ዮሐድ ቅድም እንደነገራችሁ የቅዱስ ፖሊካርፕ ደቀ መዝሙር ደግሞ ቅዱስ ሄሬኒዮስ ነው። ለምሳሌ አጌንስት ሄረሲስ ቡክ 3 ላይ ኦኬ፣ በእንተ መናፍቃን የሚባለው አጌንስት ሄረሲስ ቡክ 3 ቻፕተር 9 ላይ እንደዚህ ብሎ ይናገራል። መግቢያው ላይ ማለት ነው። ማ ቅዱስ ሄሬኒዮስ ኦኬ፣ ጂሰስ ክራይስት ወዝ ናት ኤሚር ማን፣ ኢየሱስ ክርስቶስ ሰው ብቻ አይደለም። ጀስት እኛ እንደምናውቀው አሁን ሌላ ቤተ እምነት ውስጥ እንዲህ ነብይ ነው እንዲህ ነው እንዲህ ነው እንደሚባለው ጂሰስ ክራይስት ወዝ ናት ኤሚር ማን ቢጋትን ፍሮም ጆሴፍ ኢን ዘ ኦርዲናሪ ኮርስ ኦፍ ኔቸር፣ ከዮሴፍ የተወለደ በኖርማል ያለ አይደለ፣ የሰዎች በሚወለዱበት ልማድ በዛ መልኩ የተወለደ አይደለም። ከዛ ምን አለ? በት ወዝ ቬሪ ጋድ ቢጋትን ኦፍ ዘ ፋዘር ሞስት ሃይ ኤንድ ቬሪ ማን ቦርን ኦፍ ዘ ቨርጅን። ምን አለው? በት ወዝ ቬሪ ጋድ ማን ነው? ጂሰስ ክራይስት ወዝ ቬሪ ጋድ ቢጎትን ፍሮም ሁ ፍሮም ዘ ፋዘር፣ ከአብ የተወለደ እውነተኛ አምላክ ነው ካለ በኋላ አዝ ሲንታይ ኤንድ ይልና ቬሪ ጋድ ካለ በኋላ ቢጋትን ፍሮም ዘ ፋዘር ካለ በኋላ ኤንድ ቬሪ ማን ቦርን ኦፍ ዘ ቨርጅን፣ ፍጹም አምላክ ፍጹም ሰው፣ ፍጹም አምላክ ከአብ የተወለደ ፍጹም ሰው ከድንግል የተወለደ ነጣጥሎት አይደለም፣ አምላክነቱም ሰውነቱም የሚለውን ለማሳየት ነው። እንደ ቅዱስ ሄሬኒዮስ ፍጹም አምላክ ፍጹም ሰው እንደሆነ ነበር የሚያምኑት። ኦኬ፣ ፍጹም አምላክ ፍጹም ሰው እንደሆነ ነበር የሚያምኑት። ኦኬ፣ ቅዱስ አግናጢዮስ ሄዳችሁ ማቴሪያሉን ቼክ ማድረግ ትችላላችሁ። ሴንት ኢግናሽየስ ኦን ሂዝ ኤፒስትል ቱ ዘ ኤፌዥያንስ ቻፕተር 7 ላይ እንደውም ከቻልኩ አሁን ከፍቼ ላንብብላችሁ። ኢግናሽየስ ኤፒስትል ቱ ጂኤችአይ ኢግናሽየስ ኦኬ ኤፒስትል ቱ ዘ ኤፌዥያንስ ቻፕተር 7 ላይ ምን ይላል መሰላችሁ? ቻፕተር 7 ላይ ቢዌር ኦፍ ፎልስ ቲቸርስ ካለ በኋላ ቅዱስ አግናጢዮስ ነው። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ራሱ መጽሐፍ ቅዱሱ ግልጽ ነው። ሜቢ ሰዎች ናቸው የጀመሩት የሚል አይነት እምነት በተለይ ሙስሊሞች የሚያነሱት ሀሳብ ስላለና ፍጹም አምላክ ፍጹም ሰው የሚለው ትምህርት ራሱ መጀመሪያ የነበረ ነው። ቢዌር ኦፍ ፎልስ ቲቸርስ ካለ በኋላ ምን ይላል መሰላችሁ? ዜር ኢዝ ዋን ፊዚሽያን ሁ ኢዝ ፖሰስድ ቦዝ ኦፍ ፍለሽ ኤንድ ስፒሪት ቦዝ ሜድ ኤንድ ናት ሜድ ጋድ ኤግዚስቲንግ ኢን ፍለሽ። ምን አለ? ጋድ ኤግዚስቲንግ ኢን ፍለሽ። ማ ቅዱስ አግናጢዮስ? ጋድ ኤግዚስቲንግ ኢን ፍለሽ፣ በስጋ የተገለጠ አምላክ። ቀጠል ብሎ ምን ይላል መሰላችሁ? ትሩ ላይፍ ኢን ዴዝ ቦዝ ኦፍ ሜሪ ኤንድ ኦፍ ጋድ። ጋድ ኤግዚስቲንግ ኢን ፍለሽ ካለ በኋላ ከማን አለ? ቦዝ ኦፍ ሜሪ። ቅዱስ ሄሬኒዮስ ከሱ በኋላ ነው ይህንን ትምህርት ከአባቶች ነው የወሰደው ቅዱስ ሄሬኒዮስ። ኦኬ፣ ጋድ ኤግዚስቲንግ ኢን ፍለሽ ካለ በኋላ ቦዝ ኦፍ ሜሪ ኤንድ ኦፍ ጋድ ፈርስት ፓስብል ኤንድ ዘን ኢምፓስብል ኢቨን ጂሰስ ክራይስት አውር ሎርድ እያለ ይናገራል። ኦኬ የኢየሱስ ክርስቶስ አምላክነት እንዲህ ለሽሚያ የወልድ አምላክነት ለሽሚያ የሚቀርብ ነገር አለም። አምላክ በስጋ ተገለጠ ሲባልም ይሄ የመጀመሪያዎቹ ክርስቲያኖች የሞቱለት እውነት ያስተማሩት ትምህርት ነው። ኦኬ ኒቂያ እኮ ሶስት ነው። እኛ እኮ አሁን እየጠቀስን ያለ ነው አንደኛና ሁለተኛ ክፍለ ዘመን ላይ ነው። ባይዞ ቀጥለን አስፈላጊ ከሆነ ደግሞ ለወንድሞችም እድል ስጥና እነ ቅዱስ ቀሌምንጦስ የአሌክሳንድራው ሴንት ክሌመንት ከ150 እስከ 200 ምናምን ዓመተ ምህረት እነ ተርቱሊያን እነ ሲፕሪያን ኦፍ ካርቴጅ እነሱንም ደግሞ እናነሳለን። እነዚህ ሁሉ 200 ዓመተ ምህረት 300 ዓመተ ምህረት ላይ ያሉ ኢየሱስ ክርስቶስ
ግልጽ የሆነ ትምህርት ነው ያላቸው። ኢተርናል ወርድ እንደሆነ የሚያምኑ እና ብዙ ነገር ማንሳት ይቻላል። ወንድሞች እድልስትና የቅድመ ኒቅያ ጉባኤ እንግዲህ እምነታቸውን ወይም ብዙ ጊዜ ንግግራቸውን የሚጀምሩት ኒቅያ ጉባኤ ላይ ተመሰረተ፣ ስላሴ አስተምሮ ክርስቶስ አምላክነት እንደዚህ ተመሰረተ ብለው ነው የሚያነሱት። ስለዚህ የተነሱት አባቶች በአጠቃላይ ምንን አፈረሱ ማለት ነው? ይሄ በውሸት ላይ የተገነባውን በኒቅያ ጉባኤ ተመሰረተ የሚለውን የሐሰት ትምህርት አፈረሰው ማለት ነው። ስለዚህ የአባቶች ትምህርት ቅድመ ጉባኤ ኒቅያ ያለ ነው። ዮሐንስ አለ፣ የወንጌል ጸሐፊው፣ ከዮሐንስ የተማሩ እነ ፖሊካርፕ አሉ። እነሱ ምን አስተማሩ ነው አይደለ ዋናው ጉዳይ? እነሱ ያስተማሩትን ስናነሳ ምንን እያፈረስን ነው ማለት ነው? በ325 ተመሰረተ የሚለውን የሐሰት ትምህርት አፈረስን ማለት ነው። ስለዚህ ምንድን ነው መልእክቱ ከተባለ ይሄ ትምህርት በመጽሐፍ ቅዱስ አለ። የመጽሐፍ ቅዱስን አነሳን፣ ብሉይን ከሐዲስ። ከዛስ መጽሐፍ ቅዱስን ያስረከቡን አባቶች ራሱ እምነታቸው ምን ነበረ የሚለውን አነሳን ማለት ነው። በእነዚህ ውስጥ ምንን አየን? ተዋረዱን። የእምነታችን መነሻ መጽሐፍ ቅዱስን አሳየን። ከዛስ እምነታችንን ተቀብለው ያስተላለፉትን አባቶች ደግሞ አሳየን ማለት ነው። ሐዋርያዊ ቅብብሎች እኔ ከጌታ የተቀበልኩትን ለእናንተ ሰጡ አይደል የሚለው ጳውሎስ። ልክ እንዲሁ ከጌታ የተቀበሉትን ሐዋርያት ለእነርሱ ለነ ፖሊካር፣ ለነ ቅዱስ አግናጢዮስ፣ ለሌሎቹ ለነ ቅዱስ ጎርጎርዮስ ዘንዚናዙ፣ ጎርጎርዮስ ዘኑሲስ፣ በጣም ብዙ አባቶች ስለ ክርስቶስ አምላክነት ጽፈዋል። እነኚህ ሁሉ ከማ ተቀበሉ? ከሐዋርያት። ሐዋርያት ከማ? ከጌታ። እኛ ከማን ተቀበልን? ሐዋርያት ካስተማሯቸው ከሐዋርያነ አበው። እንዲህ ቅብብሎሽን ጠብቆ ጥንት ላይ የነበረ እምነት መሆኑን አሳየ። ቅድመ ምን አሳየን? ኒቅያ ጉባኤ አሳየን። ከኒቅያ ጉባኤ በኋላም ብዙ ያስተማሩ አባቶች አሉ፣ በፊትም ያስተማሩ አባቶች አሉ። ጉባኤያት ለሚነሱ ምንፍቅናዎች ምላሽ ሰጪ እንጂ እምነት መስራቾች አይደሉ። አዲስ እምነት አይመሰርቱ፣ ያለውን እምነት ገላጮች ናቸው። የተነሳውን ምንፍቅና ያነሱና ከዛ መልሱ ይሄ ነው ይላሉ። ከዛስ መናፍቁን ተመለስ ይሉታል። አልመለስ ካለ ከህብረቱ ይለይና ለምንፍቅናው ግን ምን ይሰጣል ማለት ነው? ማብራሪያ። የሱ ስህተት አሳይቶ የእኛ እምነታችን እኮ ይሄ ነው የሚል መግለጫ ይወጣል ማለት ነው። ስለዚህ የኒቅያ ጉባኤ የእምነት መግለጫ የሚያሳየው ምንድን ነው ማለት ነው? አስቀድሞ የነበረውን ትምህርት ነው ማለት ነው። ጉባኤያት እንዲህ ያደርጋሉ እንጂ እምነት አይመሰረቱ። እምነት መሰረቱ ምትል ወንድም ወይም እህት በዛ ተርታ ያላችሁ፣ ውሸታችሁ በምን ይረጋገጣል? ከዛ አስቀድሞ የነበረ የአባቶች እምነት የኢየሱስ ክርስቶስ አምላክነት መሆኑ ይህን ያሳያል ማለት ነው። ተርቱሊያንም ስለ ክርስቶስ አምላክነት ጽፏል። አያችሁ፣ ከዛ በፊት የነበሩ አባቶች ጽፈዋል። ስለዚህ 325 ተመሰረተ ፉርሽ ሆነ ማለት ነው። ይሄን ስናሳይ ግን በነገራችን ላይ የኢየሱስ ክርስቶስ አምላክነት በመጽሐፍ ያልተገለጠ ሆኖ አይደለም። ለዛ ነው አስቀድመን በመጽሐፍ ቅዱሳችን ላይ ተመስርተን ከብሉይ ከዛ ከሐዲስ ከዛ ነው ወደ አባቶች የመጣ ነው። ብዙ ሰዎች የሚቸገሩት እሱ ጋር ነው። አባቶች ስንጠቅስ መጽሐፍ ቅዱስ ላይ የሌለ የሚመስላቸው ሰዎች መሳሳታቸውን ለማሳየት ነው። ጋዲ ከመጽሐፍ ቅዱስ እንድንጀምር፣ ከብሉይ እንድንጀምር፣ ከዛ ወደ ሐዲስ እንድንመጣ፣ ከዛ ወደ አባቶች እንድንመጣ ተዋረዱን ያስጠበቀን ማለት ነው። ልክ እንዲሁ ሰሚያን ወንድምና እህቶቻችንም በዚሁ መልኩ ተዋረዱን ጠብቃችሁ ልትሰሙ ያስፈልጋል። አሁን የኒቅያ ጉባኤ ላይ ከቅድም ጀምሮ ያው መጽሐፍ ቅዱስ የነበራችሁ ሰዎች አይታችኋል። መጽሐፍ ቅዱስ ፐርፌክትሊ ኤክስፕሌን ተደርጎ ብሉይ ሐዲስ እዮባ ብሎ ተላው ሴንት ግሬጎሪ ዘ ወንደር ሜከር የሚባላል አባት ኦኬ፣ ቅዱስ ጎርጎሪዮስ እና ተአምረኛው ነው የሚባለው፣ ተአምር ሰሪው ነው የሚባለው፣ ወይ ደግሞ ሴንት ግሬጎሪ ታውማታርገስ ይባላል። ስሙ ትንሽ ረዥም ስለሆነ ነው። ከ210 እስከ 270 ዓመተ ምህረት የነበረ የቤተክርስቲያን አባት ነው። ኦኬ፣ በጣም ብዙ ታምራትን በመስራት ይታወቃል። ታምራት ሲባል ሪል ላይፍ ታምራት ማለት ነው። እና ዲክላሬሽን ኦፍ ፌዝ የሚል ጽሁፍ አለው። እንዳልኳችሁ ይሄ አባት ከዚህ ምድር ራሱ በስጋ የተለየው ኒቅያ ጉባኤ ለምሳሌ ቀደም ያነሳናቸው አባቶች አሉ፣ አንደኛ ክፍለ ዘመን፣ ሁለተኛ ክፍለ ዘመን ላይ ኒቅያ ጉባኤ ላይ ራሱ ያለው ኤክስፕሬሽን ኦኬ፣ ኤክስፕሬሽኑ ከዛ በፊትም የነበረ ነው የሚለውን ነገር ላሳያችሁ ፈለግኩ።
210 እስከ 270 ዓመተ ምህረት ድረስ ነው። which means ኒቂያ ጉባኤ ከመካሄዱ በፊት ከስንት ከ55 ዓመተ ምህረት በፊት ያረፈ የቤተክርስቲያን አባት ነው። ዲክላሬሽን ኦፍ ፌዝ ላይ እንዲህ ብሎ ይናገራል። ኦኬ በደንብ ስሙ። There is one God. Okay? There is one God, the Father of the living world, who is his subsistent wisdom and power and eternal image. Perfect begetter of the perfect begotten, Father of the only begotten Son. And amlak alle. Okay? There is one God, ilana Father of the living world. Sala abnu yawarna yallo. Kaza men ilal. የሕያው ቃል አባት ኦኬ who is ስለ ልጁ ደግሞ ስለ ወርድ ሳይወራ ደግሞ who is his subsistent wisdom and power ኦኬ ጠበቡ የሆነ knowledge የሆነ ለርሱ አባት የሆነ ብሎ ይናገራል። ኦኬ perfect begetter ማለት ቃልን እንደወለደ ልጁን እንደወለደ perfect begetter of the perfect begotten father of the only begotten son ለብቸኛ ለአንድያ ልጁ ደግሞ አባት የሆነ ያለ ስለማያወራል ስለ አብ ያወራል። ቀጥል There is one Lord, only of the only, God of God, image and likeness of deity. There is only one Lord, and gita, Jesus Christos, only of the only, lina God of God. Kaunatengi amlak, itagengi unatengi amlak. Nikalein zi jemmaru, arellam kazam vitim ilabbaru yuseksayana batu vitim birtanu. Okay? Only of the only, God of God, kaunatengi amlak, itagengi unatengi amlak, image and likeness of deity, efficient word. Wisdom comprehensive of the constitution of all things, power formative of the whole creation, true son of true father. Okay? እውነተኛ ልጅ ለሆነ ለእውነተኛ አባት ወይም ደግሞ ለአብ እውነተኛ ልጅ ሆነ invisible of invisible ከማይታየው አምላክ የተገኘ ማይታይ አምላክ and incorruptible of incorruptible and immortal of immortal and eternal of eternal ይያለ በጣም ነው የሚገርመው የሚያብራራበት እንደባይዘው። Okay? ከዘላለማው የተገኘ አንድ ጌታ ይልና ከእውነተኛ አምላክ የተገኘ እውነተኛ አምላክ ኢተርናል ከሆነ የተገኘ ኢተርናል ዘላለማዊ ከሆነ የተገኘ ዘላለማዊ ኢንኮራፕተብል ከሆነ የተገኘ ኢንኮራፕተብል ዊዝደም ይሏል። ኦኬ ፓወር ኦፍ ዘ ኦንሊ ትሩ ጋድ ይሏል። ማን ወልድ ከ55 ዓመት ፍት ከኒቃው ለምሳሌ ካላ ቀጥሎ ምን ይላል መሰላችሁ ስለ መንፈስ ቅዱስ ደግሞ የሚናገሩን and there is one holy spirit and there is one holy spirit okay there is one holy spirit kale wala having his subsistence from god and being made manifest by the son okay ka egziaber wotto manifest yetedrego demo bemabekullu beliju bewelde bekullu yale sele menfes kedus yinagara okay life kale wala hiyot ne ilwal the cause of the living holy fount sanctity the supplier leader of sanctification in whom is manifested god the father who is above all and in all and god the son who is through all kale wala beren bafton men ila meselach there is a perfect trinity in glory and eternity and sovereignty ilal neither divided nor estranged ilal okay there is what a perfect trinity ስለ አብ ያወራል ስለ ወልድ ያወራል ስለ መንፈስ ቅዱስ ካወራ በኋላ መንፈስ ቅዱስ ሳንቲፋይ የሚያደርግ ነው ወይ ደግሞ ቀዳሽ እንደሆነ የሚያነጻ እንደሆነ ኦኬ ከአብ ወጥቶ በወልድ የተገለጠ እንደሆነ ወይ ደግሞ በወልድ በኩል እንደመጣ ይናገርና there is a perfect trinity perfect የሆነ trinity አለ ይላል። አሁንኛ ኒቂያ ጉባኤ ላይ ያ ከእውነተኛ አምላክ የተገኘው እውነተኛ አምላክ ሲባል እዛው ቁጭ ብለው እዛ ያለው አባቶች እስቲ ዛሬ እንደው እንዲህ ብለን ብንጽፍ እንደዛ አይደለም ባይዘው የነበረ ትምህርት ነው እዛ ጋር ሪፍሌክት የሚደረገው። there is a perfect trinity in glory and eternity በከበረ መሆነ በዘላለማዊነት eternity ውስጥ perfect የሆነ trinity አለ okay and sovereignty በስልጣንም ደግሞ perfect የሆነ trinity አለ neither divided nor estranged የማይለያዩ ምን 55 ዓመተ ምህረት በፊት ለምሳሌ ኦኬ እንደዚህ አይነት አገላለጽ አለ ነበር እንደዚህ አይነት ትምህርት አንድ ለጨምርላችሁና ለአቦ ስልክ ከጨረሰ ጥሩ ካልሆነ ለዮሐንስ ሰጣችኋለሁ ባለፈው ሜቢ አንስተን ነበር ኦኬ ከስላሴ ጋር በተገናኘ አሁንኛ ምን ተጠቀሙን አገላለጽ የሆነ ጊዜ በጣ እንዳልኳችሁ ነው ከኒቂያ ጉባኤ በፊትም እንደነበረ አሁን አሳይተናል አንድ አባት አንስተን ግን ፖሊካርፕን ራሱን እናንሳ ኦኬ ፖሊካርፕ ማርቲር ደሙ ላይ ኦኬ
ማርቲርደም ኦፍ ፖሊካርፕ ላይ ያደረገው ጸሎት አለ። ማርቲርደም ኦፍ ፖሊካርፕ ላይ ቀደም እንዳልኳችሁ መጨረሻ ላይ ዳችሁ ስትመለከቱ ጸሎት አለ። ሰማዕትነትን ሊቀበል ሲል ያደረገው ጸሎት አለ። ኦኬ ምን ይላል መሰላችሁ? ከላይ ጀምሮ ኦ ሎርድ ጋድ አልማይቲ ዘ ፋዘር ኦፍ ዩር ቢላቭድ ኤንድ ብለስ ላምብብላችሁን ሀሳቡን ነግራችኋል። ኦ ሎርድ ጋድ አልማይቲ ዘ ፋዘር ኦፍ ዩር ቢላቭድ ኤንድ ብለስድ ሳን ጂሰስ ክራይስት ባይ ሁም ዊ ሃቭ ሪሲቭድ ዘ ኖሌጅ ኦፍ ዩ ዘ ጋድ ኦፍ ኤንጀልስ ኤንድ ፓወርስ ኤንድ ኦፍ ኤቭሪ ክሪኤቸር ኤንድ ኦፍ ዘ ሆል ሬስ ኦፍ ራይሽየስ ሁ ሊቭ ቢፎር ዩ I give you thanks that you have counted me worthy of this day and this hour, that I should have a part in the number of your martyrs, in the cup of your Christ, to the resurrection of eternal life, both of soul and body, through the incorruption by the Holy Ghost. ከላይ ጀምሮ ሐሳቡ ምንድነው? እግዚአብሔር ሆይ አመሰግናለሁ ይያል ይናገራል። ኦኬ እግዚአብሔር ሆይ አመሰግናለሁ ያንተን መሲ መከራ እሱን እንድካፈል ስለፈቀድክልኝ አመሰግናለሁ ይያል ይናገራል። ሰማዕትነትን ስለመቀበል እግዚአብሔርን ያመሰግነ ይመጣል። ከዛ ምን ይላል መሰላችሁ? Among whom may I be accepted this day before you as a fat and acceptable sacrifice according as you the ever truthful God have foreordained have revealed beforehand to me and now have fulfilled. ከዛ በኋላ ምን ይላል መሰላችሁ? እዚህ ጋር በደንብ ትኩረት እንድታደርጉ እንፈልጋለን። Therefore also I praise you for all things. አብኑ ይላል። ኦኬ Therefore I praise you for all things. I bless you, I glorify you along with the everlasting and heavenly Jesus Christ ይላል። ኦኬ አከብራለሁ። ኦኬ praise አረጋለሁ፣ አከብራለሁ፣ glorify አረጋለሁ ይላል። ስለማን ነው የሚያወራው? ስለ አብ። ከማን ጋር ይላል መሰላችሁ? Along with ይልና ከማን ጋር ይላል? The everlasting and heavenly Jesus Christ. ሰማያዊ ከሆነው everlasting ከሆነው ዘላለማዊ ከሆነው ከኢየሱስ ክርስቶስ ጋር አከብራለሁ። እዛ ጋር ብቻ አበቃ። You're beloved son ይላል፣ ከተወደደው ልጅ ይላል። ኦኬ everlasting ይለዋል፣ heavenly Jesus Christ ይልና You're beloved son ካለ በኋላ with whom to you and the Holy Ghost. ኦኬ ከእርሱ ጋራ ከማ ከኢየሱስ ክርስቶስ ጋር ይልና ከአንተ ጋራና with whom to you and the Holy Ghost ከመንፈስ ቅዱስ ጋራ be glory both now and to all coming ages amen ይላል። ሊታረድ ሲል ማለት ነው። የማ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር እግዚአብሔር አብን አከብራለሁ፣ ስምን አከብራለሁ፣ glorify አረጋለሁ፣ bless አረጋለሁ ካለ በኋላ along with the everlasting and heavenly Jesus Christ ኦኬ ዘላለማዊ ከሆነው everlasting ከሆነው ከኢየሱስ ክርስቶስ ጋር እና ከመንፈስ ቅዱስ ጋር ዛሬም ዘወትር በቤተ ክርስቲያናችን እንደሚባለው ኦኬ be glory both now and to all coming ages ዛሬም ዘወትርም እስከ ዘላለሙ ድረስ እንደሚባለው ለአብ ለወልድ ለመንፈስ ቅዱስ ይሁን። ምን እናርገው? የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር እና እንደዚህ አይነት ትምህርቶች በቃ ነበሩ፣ አባቶች ዘንድ ነበረ። የሆነ ሰው ከመሬት ተነስቶ የጀመራቸው ትምህርቶች አይደሉም። መጽሐፉ ገልጾታል። አባቶቻችንም ደግሞ ቅዱሳን አባቶቻችን በትምህርቶቻቸው ውስጥ ሪቪል አድርገውታል። ስለዚህ እናንብብ፣ እንመርምር ለማለት ነው። በርካታ አባቶችን ነው የተከሳችሁት። ሹርሊ ገና አላለቁም። ብዙ ማለት የኚሁ አባቶች ራሱ ብዙ ሊጠቀሱ የሚችሉ ሌሎችን መጻሕፍት ይኖራቸዋል። እንዲሁም ደግሞ ያልተጠቀሱም በርካታ አባቶች ይኖራሉ። በጣም የሚገርመኝ ከኒቄያ ጋር በተያያዘ በጣም ብዙ የክርስትናን ትምህርቶች ከኒቄያ ጋር ብቻ ለማያያዝ ይሞከራልና ክርስትና በኒቄያ አልጀመረም። ክርስትና የጀመረው በክርስቶስ ኢየሱስ ነው። እያንዳንዱ የክርስትና ትምህርት የሚጀምረው ከክርስቶስ ኢየሱስ ነው። ምክንያቱም ክርስትና ክርስቶስን መከተል ነው እና በጉባኤ ላይ የመጣ አዲስ ትምህርት የለም። ይልቁንም የመጣውን አዲስ ትምህርት ተቃውመው ቀድሞ ያለውን ይዘው ቀጠሉ እንጂ ማለት ነው። በኒቄያ ላይ የመጣው አዲስ ትምህርት ምናልባት በኒቄ የመጣ አዲስ ትምህርት ነው ከተባለም ሊባል የሚችለው የተወገዘውን ትምህርት ነው። የተወገዘው ትምህርት አዎ አዲስ ትምህርት ነው፣ ቀድሞ ያልነበረ። በጉባኤያት ላይ በጉባኤ በቃ ልክ በዛ ጉባኤ ነው የመጣው የምትሏቸው ነገሮች ምናልባት አዲስ ትምህርት ከሆኑ እነዛ
የተወገዙትን የሚመለከት እንጂ የጸደቁትን አይደለም። የጸደቁትማ በቃ ቀድሞም ያለው ይሄ ነው፣ ይሄው ይቀጥላል ነው። ሰው አዲስ የመጣውን ትምህርት አንቀበልም ነው። የጉባኤው ዋና ዓላማ እኮ እሱ ነው። አዲስ ትምህርት ተነስቶ ቀድሞ ወንድሞች ሲገልጹ እንደነበረው አዲስ ትምህርት ይነሳ፣ አይ እርሱን አንቀበልም፣ ይሄኛው ነው የኛ የመጀመሪያው የሚለውን ነገር በስፋት በመጽሐፍ ቅዱስ መሰረት ማስረዳትና ማስቀጠል እንጂ አዲስ ትምህርት እንትን ማለት አይደለም። እኛ ክርስቲያኖችም ልክ እንደዚህ ጥሩ ጥሩ ትምህርቶችን እንዲህ ከአንዳንድ ይዘን ለሁሉም ክርስቲያኖች ብናዳረስ እንደው መልካም ነው። የምር ከእነርሱ ትምህርት መውሰድ አለ። እነሱ ፍጹም ስህተት የሆነ ነገር ከአንዳንድ እንደሚሰረጫጩት እኛም እንደው መልካሙን ጤነኛውን ትክክለኛውን የክርስትናን ትምህርት ስንማማር እንደዚህ ለክርስቲያኑ ሼር ብናደርግና ሁላችንም ጋር አንድ አይነት እንደው መረጃ ከአንዳንድ ቢደርስ ጥሩ ነበረ፣ ቆንጆ ነበርና የመረጃ አቀባበላችሁ ምናምን ደስ ይላል። ግን የሆነ የምትቀባበሉት መረጃ ደግሞ ስህተት ይሁን ቁም ነገር ብታጣሩ ወይም ደግሞ ስህተት ይሁን ትክክል ብታጣሩም ደግሞ የበለጠ መልካም ነው ብዬ አስባለሁ። አሁን አቡ የተናገረው በጣም ብዙ አባቶች እንዳለው መስጠት ይቻላል። ይሄን ካነሳን ደግሞ ተርቱሊያን እና ግሪጎሪን አለማንሳት ከባድ ስለሆነ እነሱን ላንሳና እጨርሳለሁ በአጭሩ ብቻ። ተርቱሊያን አጌንስ ፕራክሲስ የሚባል መጽሐፍ አለው። ቻፕተር 30 ቁጥር 6 ላይ እንዲህ ይላል። በጣም የሚገርም ቃል ስለሆነ ስለ ትሪኒቲ ራሱ እኛ አምላክ ነው ስንል የለየ ሌላ አምላክ ነው እያለን ስለሚመስላችሁ ሶስት አምላክ የሚሉ ሰዎችን ምን ብሎ ይናገራል? It is true that the Father is God and the Son is also God. Even the Holy Spirit is God. በደንብ አስተው። እውነት ነው፣ አብ አባት ነው፣ አምላክ ነው። ወልድም ልጅ ነው፣ አምላክ ነው። መንፈስ ቅዱስም ኢቭን አምላክ ነው። እውነት ነው፣ ሶስት አምላክ ግን አንልም። አካል ሶስትነት እንጂ አምላክን ሶስትነት አያሳይም። ተርቱሊያን አጌንስት ፕራክሲስ። ከዛ ይቀጥልና ምን ይላል? There are two gods and two lords. However, it is a statement which will never allow to issue from our mouths. ይህንን ግን በተአምር በአፋችን የማንለው የማናምነው ትምህርት ነው። ሁለት ጌቶች አሉ፣ ሁለት አማልክት አሉ ብለን ግን በተአምር በአፋችንም አውጥተንም ልንናገረው ልናምነውም የማንችል ትምህርት ነው አለ። እሺ ይቀጥላል። Not as if the Father and the Son were not God, nor the Holy Spirit is God. እውነት ነው፣ የታመነ ነው። እግዚአብሔር አብ አምላክ ነው። እግዚአብሔር ልጁ ወልድም አምላክ ነው። መንፈስ ቅዱስም አምላክ and each of them God አለ። ሶስቱም አምላክ አንድ አምላክ እንጂ አምላኮች ግን አይባል። ኦኬ but formerly two were spoken of as gods and two as lords so that when Christ would come he might both be acknowledged as God and be called Lord because he is the son of him who is both God and Lord. ምን ማለት ነው? ጠቅለል አድርጌ ስተረጉሙ እውነት ነው አብ ወልድ መንፈስ ቅዱስ አንድ አምላክ ተብለው ይነገራሉ እንጂ ሶስት አምላክ ሶስት ጌታ ተብሎ አይነገሩም። ኢቭን ክርስቶስ ወደዛ ዓለም ሲመጣ እሱ ፍጹም ሰው ፍጹም አምላክ የሆነ አንድ ወልድ ኢየሱስ ክርስቶስ ነው ብሎ በግልጽ ይናገራል። አጌንስት ፕራክሲስ ቻፕተር 3:13-6 ማለት ነው። ደን ወደ ሲፕሪያን ወይም ደግሞ ቆጵሮስ፣ የካርቴጁ ቆጵሮስ በ250 አካባቢ የነበረ የቤተ ክርስቲያን አባት ነው። ምን ይላል? በኢፒስቲል 72 ሌሎች እንትን ኒው አድቨንት ከሆነ ቼክ የምታረጉት ኒው አድቨንት ላይ ቼክ የምታረጉ ከሆነ ኢፒስቲል 72 ላይ ቁጥር 12 ታገኙታላችሁ።
ሌሎች ሶርሶች ላይ ደግሞ ኢፒስቲል 73 ቁጥር 12 ላይ ይገኛል። ዞ ኒው አድቨንት ላይ 72 ኢፒስቲል 72 12 ላይ ምን ብሎ ይጽፋል? One who denies that Christ is God cannot become his temple of the Holy Spirit. ማንም ሰው ክርስቶስ አምላክ እንደሆነ መለኮት እንደሆነ የማያምን እሱ የእግዚአብሔር ማደሪያ ሊሆን አይችልም። አራት ነጥብ። በቃ በ250 የነበረ ቤተክርስቲያን አባት ቅዱስ ቆጵሪያኖስ ወይም ደግሞ ሲፕሪያን ኦፍ ካርቴጅ ማለት ኤፒስቲል 72 12 ላይ ማንም ክርስቶስ መለኮት እንደሆነ የማያምን እሱ የእግዚአብሔር ማደሪያ ሊሆን አይችልም። ኦኬ ሴንት ግሪጎሪ ዘ ወንደር ወርከር ወይም ደግሞ ታምር ገባሪ መንክራት ጎርጎሪዮስ የሚባለው በቤተክርስቲያናችን ዲክላሬሽን ኦፍ ፌዝ በሚባለው መጽሐፉ ጽሑፉ እንዲህ ብሎ ይናገራል። There is one God, the Father of the living world. አንድ ጌታ አንድ አባት እግዚአብሔር አለ እግዚአብሔር አብ አለ። የፍጥረቱ ዓለም ያለ የዚህ ዓለም ፍጥረታት ሁሉ ጌታ አምላክ ይሆነ። Who is his subsistence, wisdom and power and eternal image. የሱ ምን ሆነ? ጥበቡ ኃይሉ የሆነ ዘላለማዊ የባህሪ ምሳሌ የሆነ የወልድ አባት አለ። Perfectly begotten of the perfectly begotten. ከባህሪው የተገኘ ልጅ ያለው ከባህሪው የተገኘ አስገኝ የሆነ የባህሪ ልጁን ያስገኘ አባት የሆነ ማለት perfectly begotten of the perfect begotten. Father of the only begotten son. የአንድያ ልጁ ለሆነ አባት ለሆነ። There is one Lord. ኦኬ እንዲሁም አንድ ጌታ አለ እሱም only of the only ብቻኛ የሆነው ብቻኛ God of God ከእግዚአብሔር የሆነ ከእግዚአብሔር የተወለደ እግዚአብሔር image and likeness of deity መልክና ምሳሌ የባህሪ ምሳሌ የመለኮት የመልክና ባህሪያዊ ምሳሌ የሆነ Ephesians word የእግዚአብሔር አካላዊ ቃል የሆነ wisdom ጥበብ የሆነ comprehensive of the constitutions of all things ሁሉም ነገር በእርሱ የተፈጠረ and power formative of the whole creation በኃይሉ ፍጥረታትን ሁሉ በእርሱ የተፈጠሩ true son of the true father ከእውነተኛው አባት የተወለደ እውነተኛ ልጅ invisible of invisible ከማይታየው የተገኘ የማይታይ and incorruptible of incorruptible ከማይበሰብሰው የተገኘ የማይበሰብስ ከማይሞተው የተገኘ የማይሞት and immortal of immortal ከማይሞት የተገኘ የማይሞት and eternal of eternal ከዘላለማዊ የተገኘ ዘላለማዊ በጣም ይገርም and this neither was the son ever waiting to the father ባህሪ አባቱ ነው ስንለም አባቱ ከልጁ የሚቀድም ያልሆነ nor the spirit of the son but without variation and without change the same trinity abides ever እንዲሁም አንድ መንፈስ ቅዱስ በሆነ እናምናል ዘላለም ስላሴ the same trinity abides ever ዘላለም ስላሴ ስላሴ ለዘላለም ይኖራል ማ ግሪጎሪ the wonder worker በስንተኛ ዓመተ ምህረት 265 before ኒቃ ከኒቃ በፊት ማለት ነው almost ወደ 100 አመታት በፊት ከኒቃ ማለት ይቻላል እንዲህ ብለው የቤተ ክርስቲያን አባቶች በመልአት ያስተማሩ ከመጽሐፍ ቅዱስ ያገኙት እውነት ለኛ ገለጹ እንጂ ምንም የሚመሰረት በአባቶች የሚጀመር በተአምር ትምህርት የለም ለማለት ነው እግዚአብሔር ይስጥልኝ ቃልዎት ያሰማልን ዮሐድዬ እግዚአብሔር አምላክ በድሜ በጸጋ ይጠብቀልን።